ቅዳሜ ከሰዓታችን እንደቀጠለ ነው። የቅዳሜ ከሰዓት ቡድን አዘጋጆች በአጠቃላይ እዚህ ጋር ሰብሰብ ብለናል። የውይይት ሰዓታችን ላይ ነው ያለ ነው። እንግዲህ ለወትሮ የውይይት ሰዓታችን ከታዳሚዎቻችን ጋር ነበር የምንወያየው። ዛሬ የኮሮና ቫይረስ ስርጭትን ለመግታት በሚደረገው እንቅስቃሴ ምክንያት ታዳሚዎቻችን ዛሬ አልተገኙም። ግን የቅዳሜ ከሰዓት አዘጋጆች በአጠቃላይ እዚህ ጋር አለን። እንዴት ናችሁ? ደህና ነን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበረ? አመሰግናለሁ። በቅድሚያ ሳምንቱ እኔ ከኮሮና ጋር ሳያይዘው የመጀመሪያው ነገር ሚዲያዎችን መከታተል ነበር። በጣም ያዝናናኝ በጣም ያዝናናኝ የዳጊ ሾው ነበር። አንደኛ ነበር፣ ከልቤ ነው የምልህ። ዩቲዩብ ላይ ተመልካቾች የሰጧቸውን አስተያየቶች እያየኋቸው ነበር እና ደጋግሜ ነው ያየሁት። ዳጊ በጣም አሪፍ ነበር፣ አስተማሪ ነበረ። አንዱ ያዝናናኝ ያንተ ሾው ነው። ሌላው ይህን ሳምንት ያሳለፍኩት በተቻለ መጠን ብዙ ሰው በተሰበሰበበት ቦታ ላይ ባለመገኘት ነው። ምክንያቱም ትልቁን ስርጭቱን መግታት የምንችለው ራሳችን መጠበቅ የምንችለው ሰዎች የተሰበሰቡበት ቦታ ምክንያታዊ ካልሆነ በስተቀር የግድ ካልሆነ በስተቀር ባለመገኘት ነው እና በዚህ መልክ ቢያንስ ከአንተ የሚጠበቀው ነገር በማድረግ አደለ። ያው ብዙ ጊዜ እያልን ነው ይሄ በሽታው ከገባ ከተባለ በኋላ በጣም በተደጋጋሚ ትምህርት ይሰጣል፣ ግን አሁንም ድረስ ቸልተኝነት እናያለን። እንዲያውም ቅድም ከዳጌ ጋር ስናወራ ነበር፣ አንደኛ እጄ ቀላ ስትል ነበረ። ሰው ከለሩ ቀየሰሞኑን የተፈጠረ ስ ነገር እጃችን ቀልቷል። የሁላችንም ጥሩ ነው። ጥሩ ነገርም እኮ አሉ። አንዳንዴ ስታስበው ያመጣልን አዲስ ካልቸርም ልትለው ትችላለ፣ ያመጣልን ነገር አለ። ግን ቸልተኝነት አሁንም ይታያል። አዎ፣ በደንብ ራሳችንን መጠበቅ ላይ በተለይ ጤና አጠባበቃችን ላይ በጣም ትኩረት ልንሰጥበት ይገባል። ራሳችን በራሳችን ቤት ውስጥ ስንሆን የንጽህናችን እንዴት ነው የምንጠብቀው? መታጠብ ብቻ ላይሆን ይችላል። የኔ መታጠብ አብሮ ለሚኖረው ሰው እንዴት መታጠብ እንዳለበት ካላስተማርኩ፣ ቤት ውስጥ ያሉ ነገሮችንም መጠበቅ ካልቻልኩኝ አግባብነት የለውም እና ሳምንቱን ስናሳልፍ ሁላችንም ከስራ ባለፈ ባለፈው ሳምንት ሙሉ ፕሮግራማችን አብዛኛውን ስለ ኮሮና እያወራን ነበር እና እንደው በዚህ ሳምንትስ ምን አለ የሚሉ ነገሮችን እያየን ነበር። ቤታችን ቁጭ በማለት መረጃዎችን ብዙን ቤታችን እየፈለግን ነበር ና እንዴት ነው ራሳችንን እየጠበቅን ያለ ነው? በመጀመሪያ ከራሳችን እንጀምር ና ጤናችን ንጽህና አጠባበቃችን ራሳችንን እንዴት ነው? በነገራችን ላይ በጣም ነው የሚያስቸግረው እኮ ራሳችንን። ያው አድርጉ ትላለህ፣ ግን አንተም ራሱ ይሄን ነገር አድርግ ስትባል ወደ ራስ ስታመጣው ትንሽ ሊከብድ ይችላል። ለምሳሌ እጅህን ዝም ብለህ በየደቂቃው መታጠብ ብቻ እኮ ትርጉም ላይኖረው ይችላል። የሆነ አንተ የነካውን ነገር ነክቼ ከዛ በኋላ እጄን ታጥቤ ፊቴን ነክቼ እንደገና ብታጠብ ትርጉም የለውም። ያው የነካሁት ነገር ፊቴንና አይኔን ምናምን ሳልነካ እንድታጠብ ነዋል። ግን አስተውላችሁ ታውቃላችሁ? ድሮ አፍንጫና አይን ይበላል እንዴ? ደስ እንደ ጉድረ የሚያሳክል ይሄ የተከለከለ ነገር ይናፍቃል። ያሳክካል፣ አይን ያሳክካል፣ አፍንጫ ያሳክካል ምናምን እና ድሮ እንደዚህ ነበር እንዴ ብዬ እስከማስብ ድረስ አታርጉ የምንባለውን ነገር እኮ የማድረግ ልምድ አለብን አይደለ? ታይ ስትስባል እኔ ለምን ታይ ተባልኩ ስለምን እረሳዋለሁ። አሁንም አታርጉ ስለተባለና እንደዚህ ብለን እንቀመጣለን። አፋችን፣ ፊታችን፣ ሁሉን ነገራችንን እየነካካን ነውና ከራሳችን በተለይ በጣም አስበን ስናስበው እኮ ለአንዴ ለሁለቴ ሶስቴ ስንደጋግመው እንደ ልምድ የምናደርገውና ወደ አለመንካት ወደ መጠንቀቁ እንገባለንና እያሰብን መንቀሳቀሱ አሪፍ ነው። ሌላው ቤት ዋሉ ቢያንስ በተቻለ መጠን ስርጭቱን ቢያንስ ለመግታት ባለበት ለማቆም ብዙዎች እንደው በጣም አስፈላጊ ካልሆነ ቤት ቁጭ በሉ ስንል ቤት መቀመጥ በራሱ አሰልች ነው አደለ? ስንቀመጥ ምን እናድርግ? አብዛኛው ሰዎች ግን ከቤተሰቦቻቸው ጋር በደንብ እየተዋወቁ ነው ያሉት። እኔ አሁን በጣም መጽሐፎችን እያነበብኩ ነው ያለሁት። ከእኔ በእኔ አንጻር መጽሐፎችን እያነበብክ ነው? አዎ፣ የዩኒቨርሲቲ ተማሪ ነኝ። የራሴ ትምህርቶችን መጽሐፍ አነባለሁ። ሌሎች መጽሐፎችን ለስራ የሚጠቅሙኝን አይነት መጽሐፎችን አነባለሁ። እንደዛ በማድረግ ነው እና ከቤተሰቤ ጋር በጣም ብዙ ጥሩ ጊዜዎች እያሳለፍኩ ነው ያለው። እስካሁን ድረስ ያልሰጠሁን ጊዜ አሁን እንዴ የብዙ አባቴን ምናምን ብዙ አዳዲስ ባህሪዎች እያየሁ ነው ያለ። ስለዚህ ሴሚስተር ግሬድ ራሱ የሚጨምር ይመስለኛል። ምክንያት እኔ አባቴ ጡረታ መውጣቱን አሁን ያወቅኩት ያለ ሰው አውቃለሁ። ብዙ ጊዜ ውጭ ከመሆኑ የተነሳ በዚች አጋጣሚ ነው ቤትና ሳይ አይወጣም አለ።
አይወጣም እንዴ ስል እንዴ ጥራታ ከወጣ እኮ በጣም ቆየና እንደዚህ እንደዚህ አይነት ጥሩ አጋጣሚን ፈጥሮልናል ይያስባል ያው ቤቱ አሉ ካለን ዝም ብለ መጥፎ ነገርም ብቻ ሳይሆን ቤት ስንል እንደው በምን በምን የሚለው ለማሳት ብዬ ነው። አንባቢ ትውልድም ይፈጠራል በዚሁ አጋጣሚ እንግዲህ ቁጭ ብለሽ ቤት ውስጥ መጽሐፍን ስታነቢ ረጅም ጊዜ ነው የምትቆዩ እውቀትንም እያገኘሽ እየተዝናናሽም ጊዜሽንም እያሳለፍሽበት ነው የሚሆነውና አንባቢ ትውልድን በደም እንደው እግዚአብሔር ይሄንን በሽታው ከሀገራችን ሲያወጣልን አንባቢ ትውልድ ምናገኛ አይመስልም ያለው እውነት ነው። ዳጊ የቤተሰብ ነገር ሲያነሳ እኔ አንድ ድረሰብኝ ነገር አለ ጥሩ ነገር ነው በርግጥ ከስራ መጣው ገባው ሁለት ልጆች ናቸው ያሉኝ በቃ የመጀመሪያው ስራ እነሱ ማግኘትና እነሱ መሳም ወይ ከነሱ ጋር መጫወት ነው ወይ ዘሮ ሚስት አቋም ከባድ አቋም ነው የታለችብኝ ልክ ስመጣ እነሱ በር ሲከፈት እነሱ ነው ማገኘው የመጀመሪያው ድምጽ መስማው ከባለቤቴ ነው እንዳነካቸው ሳትተጣጣም አዲስ ነገር ነው ዛትተጣጣም እንዳትነካቸው የሚልቃጭን ተዛዘውና ይሄ በጣም ጥሩ ነገር ነው በእኔ ቤተሰብ የደረሰው መልካም ነገር ወይም የገጠመኝ መልካም ነገር ለብዙ ቤተሰቦች ትምህርት ነው ይያስባሉና ወላጆች ባካችሁ በዚህ አጋጣሚ ወደ ቤት ወደ ልጆቻችሁ ስትሄዱ ወደ ቤት ስትሄዱ ውጭ ወላችሁ ስለሆነ የምትመጡት መጀመሪያ ልጆቻችሁን በተለይ ህጻናት ከሆኑ በጣም አደገኛ ነው የሚሆነውና የመጀመሪያው ነገር ፍቅራችሁን በልባችሁ አድርጋችሁ እንደኔ እጃችሁን በደም ከታጠባችሁ በኋላ ልጆቻችሁን አገኛችሁ ብዬ መክራለሁና በዚህ አጋጣሚ ባለቤቴ ኪኪዬ ተባረክልኛ መሰለኝ አው ልክ ቤት አንተ የምትለው ነገር ነው ስለሚመለከት በዛ ላይ ተረ ነው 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 ስለገባ ያላችሁ ያስቸግራሉ ማለት በቃ እየሮጡ ነው የሚመጡት እና ያው ድሮ ከነበረው ካልቸር አሁን ትንሽ የተለወጠ ነገር ስላለ ዝም ብላ ተጠመጠመም ልብስን እጅ መታጠብ ይችላል ልብስን አውልቀ ልብስ ቀየረ እጅን ታጥበ ከዛ በኋላ ነው እነሱ እንትን ምን ቀርውና ይሄ ኮሮና ቫይረስ ከመጣ በኋላ እየተቀየሩ ያሉ አዳዲስ ነገሮች ናቸው ምናልባት ከዚህ ወጣ ስነ ሌሎች አዳዲስ ነገሮችም አሉ አይደል ከተማችን ውስጥ ሰዎች ረቀታቸውን እየጠበቁ ነው የሃይማኖት ተቋማት በተለያየ መንገድ ሃይማኖታዊ ስርዓታቸውን በደንብ ያደረጉ ነው ከተማ ውስጥ አይተከው ሆነ በኦርቶዶክስ እምነት ተከታዮች ዘንድ የከተማ ማጠን እንደዛ ነገር እየተደረገ ነው በሙስሊሙም በደንብ ስግደት ጸሎት እየተደረገ ነውና እነዚህ አዳዲስና አዲስ ነገሮች ጥሩ ነገሮች ብለለና አንሳቸው እንችላለን ሌላው ደግሞ በጣም ብዙ ጊዜ አሁን ያለማወቅም ሊሆን ይችላል ወጣትን ይሄ በሽታ ወጣትን አይዘውም ወጣትን አያጠቃም ጥቁርን አያጠቃም የሚባል ነገር አለና ሁላችንም ማሰብ ያለብን ይመስለኛል የዙምባቤው ጋዜጠኛ ዞሮ የ30 አመት ወጣት ነው እንግዲህ በዛ ባሳለፍነው ሳምንት ቅዳሜ ነው በሽታው የተገኘበት ከሁለት ከሶስት ቀን በኋላ ነው እንግዲህ ህይወቱ ያለፈውና የ30 አመት ወጣት ታዋቂ ጋዜጠኛ ነው እንግዲህ የ30 አመት ወጣት እንግዲህ በበሽታው ህይወቱ ያለፈውና መነሻ ማያም ይሆነናል ብዙ ጊዜ አለማወቅም ሊሆን ይችላል የመሸወድ ነገር አለ ወጣትን አይገልም ስለዚህ የዞሮሮ ታሪክ እንግዲህ ለሁላችንም መነሻም ይሆናል ወጣት ስለሆነም ብቻ በሽታው አይዘንም ሳይሆን እንዴት እንጠንቀቀው ከያዘንስ በኋላ ደግሞ ወደ ሰው እንዳናስተላልፍ ራሳችንን በምን መንገድ ገድበን በሽታውን ከራሳችን እንድናጠፋ ማድረግ አለብን የሚለውን ነገር ማሰብ ነው እንጂ ወጣት ይዛል በደንብ ይዛል ጥቁር ይዛል በደንብ ነው የሚይዘው መነሻ እነሱ ነው ምክንያቱም ዞሮሮ ጥቁር ነው ስለዚህ መነሻ ይሆናልና በጣም ብዙዎቻችን ላይ ይሄን ነገር ስለሰማው ነው ግን አብዛኛው ሰው ምን አለ መሰለ የኛ ምን ልለውን ሰው የግላችንን ሰው ናባካይዘም ኮሮና ምናምን ነው እበይስን ገባ ውጪ ተከላክለና ራሳችን ተጠብቀን ገባንና በይስን ገባ ይቅፋ አርገን የማሳብ ነገር በቃ ይዘሽ ምናምን ብለ እንደዛ ይሄን ነገር አለ ይሄ ነገር መቆም አለበት እነት አባት እናት እህት ሚስት ምናምን የሚባሉት ነገሮች ለጊዜው መቆም አለበት ሁሉም ዲስታንስ መጠበቅ አለበት ይያስባል አቃታሉ አቋዋለ የሚባል ነገር የለም በዚህ በሽታ ለማንም በልዩነት የመጣ ስላልሆነ ሁሉንም የህብረተሰብ ክፍል የሚያጠቃ ስለሆነ ሁላችንም የቤተሰብ አካሎቻችንን ርቀት መጠበቅ አለብን ራሳችንን ሁላችንም መጠበቅ አለብን ይያስባል አዎ እዚህ ጋር እንደውም በጣም ልብ ልንለው የሚገባው ነገር ቀደም ሰብለ ማስተሻል የቫይረሱ ከማልስ ከቻይና ተነሳ ወደ ሌሎች ወደ አሜሪካ አውሮፓ ተሰራጨ ከዛ በጣም ቆይቶ ነው እኛ ጋር የገባው ያ ማለት ከነሱ ጋር ተጀመረ እንጂ እኛ ጋር የመጣው ማለት አለ መጥቷየ ነው በጣም በድሜ የገፉትን ወይ ደግሞ ትንሽ የበሽታ የመቋቋም አቅማቸው አነስተኛ የሆኑትን በጣም ሊገል ይችላል ግን ወጣትም ሲገል ደግሞ ያየ ነው ያ ነገር ሊሆን ይችላል ያዘናጋን አሁን ግን በደንብ ያየ ነው ያ ነገር ላይዘናጋን አይገባም እንደውም እኔ ትላንትና አስተዋውሳለሁኝ ሬዲዮ ላይ ከጣሊያን ሰናይት
ማሪዮ ትባላለች፣ ሞዴል ናት እዛ የምትኖር እና እሷን ሳውራት ኢትዮጵያ ውስጥ አሁን እያየሁት ያለሁት መዘናጋት ልክ ጣሊያን ሲገባ የነበረው አይነት መዘናጋት። ሁሉም ሀገር እኮ ሲገባ አንድ ኬዝ ወይ ሁለት ኬዝ ነው በመጀመሪያው ሳምንት፣ ከዛ በሁለተኛው ሳምንት በሶስተኛው ሳምንት እያለ ነው እየጨመረ የሚሄደው። እኛ ጋም አሁን ነው ልንጠነቀቅና ልንገድበው ምንችለው፣ ማለት ጊዜው አሁን ነው የምንጠነቀቅበት። ልክ እንደዚህ ከተዘናጋን በኋላ ከቁጥጥር ውጭ ከሆነ በኋላ የዛኔ ማዘን ምንም እንትን የለውም። እና ልክ እኛ ጋም ጣሊያን ሲገባ ይነገር ነበር፣ ርቀታችሁን ጠብቁ፣ ጓንት ተጠቀሙ፣ እጃችሁን ታጠቡ ይባል ነበር የዛኔ። ልክ ቅድም ዳጊ ስትል እንደነበረው እኛን አይዘንም ምናምን አይነት መዘናጋት፣ አሁን ጣሊያን ያው እንደምናየው ከቁጥጥር ውጭ ሆኗል። እና አሁን ነው ጊዜው ማለት አሁን ባለበት ለመገደብ የተባሉትን ነገሮች ማድረግ ያስፈልጋል ለማለት ነው። መልካም። አንዳንድ ኢትዮጵያን አስባታለሁ፣ ይሄ በዘር በምናም በምናም ስንለው የነበረው ነገር ይሄ አንድነታችንን የሚያሳይ ባለፈው ሳምንት ስናነሳው የነበረው ሰው የሚለውን ጽንሰ ሰው በቃ ሌላው ሳይሆን ሰው የሚለውን ነገር የምናነሳበት ኢትዮጵያዊነትን ብቻ ሳይሆን ዓለማችንን ሰው የሚለውን ነገር የምናጎላበት እና ሁልጊዜም አለካሄም ነገር አለ የምንልበትና ክፍተታችንንም የምናይበት መልካም አጋጣሚ ነው ብዬ አስባለሁ። የበሽታው አደገኝነት የበሽታው ገዳይነት እንዳለ ሆኖ አንዳንድ ጊዜ ከክፉ ነገርም እኮ የምንወስደው መልካም ነገር አለ አይደል? እና ኮሮና የዓለምን ሕዝብ ሰው የሚለውን ነገር ወደ አንድ አስተሳሰረ ነው ብዬ አስባለሁ። ቅዳሜ ከሰዓት ፕሮግራማችንን ነው እየተከታተላችሁ የምትገኙት። እንግዲህ ከኮሮና ቫይረስ ጋር በተያያዘ የተለያዩ ሀሳቦችን እያነሳ ነው። የቫይረሱን መምጣት ተከትሎ እንግዲህ ሌሎች ደግሞ ተያያዥ ጥሩ ነገሮች ከጀርባው ምን አለ እያልን ነው። በዚህ አጋጣሚ ተዛዝበናል አይደል እንዴ? ነጋዴዎች ደግሞ ትንሽ እንድንታዘባቸውም አድርጎናል። ኢትዮጵያዊ ሲባል እንግዳ ተቀባይ፣ ደግ ምናምን እና ልክ የሆነ ይሄ ነገር ሲመጣ ሁሉም ሰው ለራሱ እቃ መሰብሰብ ሲጀምር እኔ እያየች ሰው እያየች ሽንኩርት ዋጋ የጨመረች ሴትዮ አይቻለሁ። ማለት ሽንኩርት እየሸጠች ነበረ፣ ነጭ ሽንኩርት በጣም ሲፈልግ አናስትል በጣም ብዙ ሰው ነው ያለው እዛው ላይ ነው የጨመረችው። እና ኢትዮጵያዊነታችን የሚለውንም ነገር ጥርጣሬ ውስጥ እንዲገባ ያደረጉንም ሰዎች እንድንታዘብ አድርገናል ልለፈልጌ ነው። ማክስ ተወዶብናል። ማንም ድሮ ከሕክምና ተቋማት ውጪ አብዛኞቻችን ማክስ አንጠቀምም ነበር እና በጣም ርካሽ ነበረ በዋጋው። አሁን ግን የትናየት ነው ምናምን 300 የሚሰማው ገንዘብ ይዘገንናል። ማን ማን ላይ ነው የሚጨክነው? ወንድም ወንድሙ ላይ እንዴት ይጨክናል? ቢችል እንደውም እኮ ሁለት ያለው አንዱ ማካፈል ነው ያለበት እንጂ እንደዚህን ያለ ዋጋ ግን አስፈላጊ ነው ብዬ አላስብም። እጥረት ሊኖር ይችላል፣ የአቅርቦት እጥረት ሊኖር ይችላል፣ ግን ምንም ማድረግ አይችልም። ይሄ በሀገር የመጣ ነው፣ በዓለም የመጣ ነው እና አንዱ ለአንዱ መተጋገዝ፣ መረዳዳት፣ መተሳሰብ ባለበት ጊዜ መጎዳዳቱ አስፈላጊ አይደለም። ከዛ በላይ የሚጎዳ በሽታ ስለመጣ አንዳችን አንዳችን መድኃኒት ነው መሆን ያለብን እንጂ መጥፊያ መሆን የለብንም ብዬ አስባለሁ። ማስክና ጓንት ላይ ብቻ ሳይሆን ሰው በቃ ቤታችሁ ቆዩ የሚል አዋጅ ከታወጀ ለቤት የሚያስፈልገንን በብዛት መሸመት ስላለብን ብሎ ሄዶ ስብስብ አድርጎ የመውሰድ አቅም የሌለው ስ ደግሞ እኔ እንዲያውም የሆነ ፒክቸር አይቻለሁ። የጣሊያን ይሁን ብቻ አውሮፓ ውስጥ ይመስለኛል እና በጣም በእድሜ የገፉ ሰዎች ስቶር ውስጥ ሄደው ባዶ ስቶር የሚገዙበትን ጋሪ ይዘው ግን የሚገዙት ነገር አጥተው አይተ ከሆነ በጣም ነው ልብ የሚነካው። ና አንዳንዴ ስላለህ ብቻ ሰብስበ እነዛስ ደግሞ ሌላ ችግር መፍጠር ማለት ነው። እንዲያውም በዚህ አጋጣሚ መንግስት ቶሎ ቶሎ እርምጃ ስለወሰደ እንጂ ከዚህ የበለጠ ችግር ይፈጠር ነበር። አብዛኛው እኮ ከአቅሙ በላይ ውስጥና ሳይበላው ይጣላል። እሱ ምንም ማለት አይደለም፣ ያይጣለው ነገር ስላለው ምንም ማለት ሊበላሽም ይችላል። ተበላሽቶ ሊጣል ይችላል። ግን የሚበላው ደግሞ እዚህ ጋር ያጣ ህብረተሰብ አለ፣ የሚገዛው ያጣ ህብረተሰብ አለ። አቅም ለሌሉ ደግሞ አቅም ለሌላቸው ህብረተሰብ መርዳት አለብን። በአሁኑ ሰዓት ነው አለን ከጎናችሁ ነን ማለት ያለብን። የተለያዩ በተቋማት ስራ ያሉ ሰዎችን አረጋውያንም ሊሆን ይችላል፣ ብቻ በተቋማት ስራ ያሉ ሰዎችን መርዳት አለብን ብዬ አስባለሁ። በየጎረቤቶቻችን የምናውቀው አቅመ ደካሞችን መርዳት አለብን። እኛ ስንኖር እኔ ሁሉ ሰብስቤ እኔ ቤቴ ሁሉም ሰብስቤ የገዝቼ ጎረቤቶቼ ተርበው ሲሞቱ ካየሁ ከማን ጋር ነገ ልኖር ነው? ነገ ማን ነው ከማን ጋር ነው የምኖረው? ስለዚህ ሁላችንም ለሌለን ሼር መደራረግ አለብን። ሼር ተደራርገን በፍቅር መኖር እንችላለን። ከተፋቀርን እኮ ከበቂ በላይ ነው ያለን።
ምንም መስገብገብ ያለብን ብዬ አላስብም። ምን መሰለ የአሁን የተነሳውን ሀሳብ ሳስታውስ ይሄ የስግብግብ ነጋዴ ስንል ዋጋ መጨመር ስንል እኔ ብቻ ስንል ቶሎ የመጣልኝ ሀሳብ ምንድነው? ውርስ ላይ ውርስ እኮ እናትና አባቱ የተለልቅ በእድሜ የገፉ ሰዎች ናቸው ቀድሞ ይሞታሉ ስለሚባል ወጣቱ ውርሱን ያስባል። ማለት ነው ቀዳሚው ክፉ አይምጣ እንጂ ቀዳሚውን ማንንም አያውቀው። በእንደዚህ አይነት ክፉ ጊዜ ደግሞ ክፉን ያርቅልን ኦፍ ኮርስ፣ ግን ቀዳሚው ማንንም ያ የሰበሰበው ሰው ኮል ሊሆን ይችላል የሚቀድመው ክፉ ከመጣ። ስለዚህ እኔ የሚል ነገር በዚህ ጊዜ አይሰራም። እንኳን አይደለም ሀገር፣ እንኳን አይደለም ኢትዮጵያ፣ ዓለም ራሱ እኛ ዊ አንድ ብሎ የሚያስብበት ጊዜ ነውና በዚህ አጋጣሚ አደራ እንላለን። ሰሞኑን በሰሞንኛው ጉዳይ ላይ እንግዲህ ተመልካቾቻችንም በየቤታችሁ ሆናችሁ እዚሁ ጉዳይ ውስጥም ስላለን በቤታችን ስንቀመጥ ራሳችንን መጠንቀቅ እያሰብን ስለሆነ ነው ይህንን ጉዳይ ለዛሬ ለውይይት የመረጥ ነው። አይበቃንም? ይበቃናል። የቅዳሜ ከሰዓት ተመልካቾች የሉም ብለን እኮ በቃ በራሳችን አታዳሚዎቻችን ጋር በጋራ የነበረ ራሳችን ማቃር ግን አጀንዳው እንኳን የሚቆም አይደለም። ሁላችንም ውስጥ ብሶታችን እያወጣ ያለበት ስለሆነ አጋጣሚ ተገኘ። ስለዚህ በዚሁ ብናቆም ይሻላል። አዎ፣ ለዛሬ እንግዲህ ውይይታችን በዚሁ ላይ ያቆማል። የቅዳሜ ከሰዓት ፕሮግራማችን ግን ይቀጥላል። አብረን ቆይ